ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ሰበኩ። ማርቆስ 16 ከቁጥር 15 ታላቅ ትንቢታዊ ክሩሴድ ከሐምሌ 9 እስከ 12 በሐዋሳ መስቀል አደባባይ ሚሊኒየም አዳራሽ። ከሰኞ ሐምሌ 6 እስከ 9 የወንጌል ዘመቻ በከተማውና በአደባባዮች ላይ ይደረጋል። ሐሙስ፣ አርብና ቅዳሜ ከ8 ሰዓት ጀምሮ እንዲሁም እሁድ ሙሉ ቀን በሚሊኒየም አዳራሽ ኮንፈረንስ ይደረጋል። እንዳያመልጡ። አገልጋይ የእግዚአብሔር ሰው ነቢይ ሱራፌል ደምሴ። አስደናቂ የትንቢት አገልግሎት። መቀበል የምትፈልጉ ሰዎች ኑ ወደ ጌታ ወደ ኢየሱስ። ትንቢት ካስፈለገ ለእናንተ አንድ ሰው ቢኖር እንኳን ጸልይለታል። ጌታ ኢየሱስን ዛሬ ተቀበላል። የአባቴ ስም ዮሐንስ ይባላል። እናንተ ተዋውቃለ እንተዋወቅ። እኔ ዮሐንስ ላቀው እችላለሁ። የእግዚአብሔር ኃይል ለምንድን ነው? ለማዳን። የዝማሬ ቅባት አንቺ ላይ አለው። I G S Manat. ተጋባዥ አገልጋዮች ዘማሪ ዮሴፍ አያሌው፣ ዘማሪ ፍሬም አለሙ፣ ዘማሪ ሄኖክ አዲስና ሌሎችም ይገኛሉ። ይምጡና ይህንን ታላቅ በረከት ይቀበሉት። አዘጋጅ የሐዋሳ አጥቢያ ዘ ፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች ተባርከዋል።